الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم ود تماريوك السلام عليكم ورحمة الله وبركاته تمرت سبات تمرت سمنت تمرت زت أينات تناكاتشو ود تمرت السر يتشقى إيه قراتشونو نقرقن بكرميا نبابو كمقباتاتشن بفيد سوكن من دنو سلمي لو انما مارالن يتوسن إيه قنزابي كازاتشوالا ود نبابو تشقى قراتشو با ትምህርት ሰባት በትምህርት ስምንት እና በትምህርት ዘጠኝ የተማማር ነው የነበረው ድምፅን ረዘም ስለሚያደርጉ ፊደሎች ነበረ መሳቢያዎች ማለት ነው ትምህርት አስርና ትምህርት አስራ አንድ ደግሞ የሚያስተምሩት ሱኩን ስለሆኑ ፊደሎች ነው ስለ ሱኩን ያስተምራል ሱኩንና ሱኩን ስለሆኑ ፊደሎች ሱኩን የምንለው ሱኩን የምንለው ምንድን ነው የሚለውን በቅድሚያ በተወሰነ መልኩ ለማሳየት እሞክራለሁ ሱኩን የሚባለው እዛው ረክቶ እንዲነበብ የሚያደርግ የሆነ ነው በእርግጥ ከአናባቢዎች ይቆጥሩታል ላኪን የማንቀሳቀስ ባህር የለውም አንድ ፊደል ፈትሓ ካልሆነ ከስራ ካልሆነ ሎማ ካልሆነ ያ ፊደል ምን ማለት ነው ሱኩን ነው ማለት ነው ስለዚህ ሶስት ነገሮችን አራት ነገሮችን እንተገብራለን አንድ ፊደል ወይ ፈትሓ ነው ወይ ከስራ ነው ወይ ሎማ ነው ወይም ሱኩን ነው አይደለም ፈታ ከሆነ በፈትሃ ባህሪ ይነበባል አፍን ከፈት በማድረግ ከስራ ከሆነ በከስራ ባህሪ ይነበባል በማ ከሆነ በበማ ባህሪ ይነበባል እነዚህ ከሶስቱ ውጭ ከሆነ ደግሞ ያ ፊደል ምን እንለዋለን ሱኩን እንለዋለን ሱኩን እዛው መውጫው ቦታ ላይ ረግቶ የሚነበብ ማለት ነው ይሄ ደግሞ ሱኩን የአማርኛ የሳያድስ ፌዴሎች ድምፅ ጋር ይመሳሰላል ምሳሌ ብትህጄ እያን የምናነባቸው የአማርኛ ሳያድስ ስድስተኛ ፌዴሎች ድምፅ ማለት ነው ያጋራ ተመሳሳይ የሆነ ነው ሱኩን የምንለው ነገር ግን ሱኩን የምንለው እዚህ ላይ ከሐረካት ነፃ የሆኑ ፊደሎችን ነው አንድ ፊደል ቀደም እንደገለጽኩላችሁ ፈትሓ ካልሆነ ከስራ ካልሆነ ቦማ ካልሆነ ያ ፊደል ምንድን ነው ሱኩን ነው ማለት ነው አይንቀሳቀስም በፈትሓ ባህሪ አይንቀሳቀስም በከስራ ባህሪ አይንቀሳቀስም በማ ባህሪ አይንቀሳቀስም እዚያው ረክቶ ይነበባል ማለት ነው እነዚህ እንቅስቃሴዎች ካልተቆራኙት ወይ ፈትሃ ወይ ቧማ ወይ ከስራ ካልሆነ ያ ፊደል እዚያው ረክቶ ይነበባል ማለት ነው ስለዚህ ሱኩን ይሄ ነው ታዲያ ሱኩን የሆኑ ፊደሎች አነባበባቸውን የምንማርበት የሆነ ክፍል አስረኛው ትምህርትና አስራ አንደኛው ነው አስረኛው ትምህርት ወይም ትምህርት አስር የሚያስተምረው ስለ ሱኩን ነው ሱኩን የሆኑ ፊደሎችን ስናገኝ በምን መልኩ እንደምናነባቸው ማለት ነው ስለዚህ ምሳሌ ባስኩን ሲሆን በ ሲሆን ት እንቅስቃሴ ያስፈልገውም ይሄ ነው ሌላው ስለ ስኩን ሁለት ነገሮችን እናወቃለን አንደኛው ምልክቱ ምልክቱ እዚህ ላይ እንደምትመለከቱት ይህች ምልክት የሱኩን ምልክት ናት ከፊደሉ ላይ በኩል የምትመጣው ማለት ነው ይህች ምልክት ይህች ምልክት ከፊደሉ ላይ በኩል የበልጣል ምልክት የምትመስለዋ ናት ይህችን ምልክት በምናገኝ ጊዜ ይህችን ምልክት በምናገኝ ጊዜ ፊደሉ ሱኩን ነው ማለት ነው ግን ይህ ብቻ አይደለም መልእክቷ በቁርአን ውስጥ ይህችን ምልክት ከፊደሉ ላይ በምናገኝበት ጊዜ ፊደሊቱን ምን እናደረጋታለን ሱኩን አድርገ እናነባለን ባ ከሆነች ብ ታ ከሆነች ተ ኑን ከሆነች ን በግልጽ ነው የምናነባት በሱኩን ባህሪ ወይም በስድስተኛው የአማርኛ ፊደል ድምፅ አመሳስለን እናነባለን ነገር ግን ፊደሉ ምን ምልክት ባይኖረውስ ይህች ምልክት ስላገኘን ፌደሬቱ ሱኩን መሆኗን አወቅነ እንዲሁም ደግሞ ን በት ወይም ደግሞ ምልክት ያለበትን ፊደል በግልጽ በአማርኛ የስድስተኛው ፊደል ድምጽ ጋር አመሳስለን አነበብን ምልክት ባይኖረ ውስጥ ይህች ምልክት የሌለችበት ፊደል ምንም ከሌለ ወይ ፈትሃ የለውም ወይም ከስራ የለውም ወይም ሎማ የለውም ባዶ ሆኖ ስናገኘው ፊደሉ ምንድን የሚባለው ሱኩን ነው ነገር ግን ሱኩን ነው ነገር ግን በግልጽ ልክ ይህ ምልክት እንዳለበት አነባበብ አይደለም የሚነበበው በግልጽ አይነበብም ስንል ምሳሌ ል ወይም ን ወይም ወይም እያና ወደሚቀጥለው ፊደል በመዋጥ ይነበብ ይችላል ወይንም በመሸሸግ በመደበቅ ሊነበብ ይችላል አሊያም ደግሞ ወደ ሌላ ማንነት ተቀይሮ ሊነበብ ይችላል አያችሁት አደለም ስለዚህ የሱኩን ምልክትን ማግኘታችን ፊደሉ በግልጽ ሱኩን ነው በግልጽ የሚነበባል የሚለውን የሚያስተምር የሚያሳይ ሲሆን ምልክቱ ደግሞ ከሌለ ያ ፊደል በግልጽ አይነበብም ሱኩን ነው ነገር ግን በግልጽ አይነበብም እንደ ታዲያ በምን መልኩ የሚነበበው ወደሚቀጥለው ፊደል ይዋጣል ወይንም ይሸሸጋል ወይንም ይቀየራል ማለት ነው ይህን ደግሞ አህካሞች ላይ ወደፊት በደንብ አድርገን እንማረዋለን ነገር ግን አሁን ልታውቁ የሚፈለገው ነገር ትምህርት 10 ና ትምህርት 11 ስለ ሱኩን የሚያስተምር ነው 10 ላይ ሱኩንን ካሳየ በኋላ 11 ደግሞ በሱኩን ላይ ከቁርአን በተውጣጡ ቃላቶች ልምምድ እናደረጋለን ረጅም የሆነ በርካታ ቃላቶችን በሱኩ ላይ ልምምድ እንድናደርግ አምጥተዋል ምክንያቱም ብዙ ጊዜ ንባብ ላይ የሚያስቸግረው ፈት የሆኑ ፊደሎችን የሆኑ ፊደሎችን አይደለም ሱኩን ሆነው በግልጽ የሚነበቡና ሱኩን ሆነው የሚዋጡ ወይም የሚሸሸጉ ወይም የሚቀየሩ ፊደሎች ስላሉ እነሱን ለማለማመድ በርካታ ቃላቶችን በማምጣት እንዲለማመድ ያደርጋሉ ያደረጋሉ ስለዚህ ረጅሙ ምሳሌ ወይም ረጅሙ ልምምድ ማድረጊያ ክፍል 11ኛው ነው ለሱኩን መለማመጃ ማለት ነው ስለዚህ ትምህርት አስርን ካጠናቀቅን በኋላ ትምህርት አስር አንድ ላይ የሚጠብቀን በሱኩን ላይ ልምምድ ማድረግ ነው ስለዚህ ሱኩንን በጥሩ ሁኔታ መለማመድ ይኖርብናል ታዲያ ላይ ሱኩን ምልክት ይዘው ካገኘን በግልጽ ንብለ የሱኩን ምልክትን ይዘው ካላገኘን ደግሞ አነባበቡን ንባቡ ላይ በማድመጥ እንዴት አድርገን ማንበብ እንዳለብን ትኩረት ማድረግ አለብን በዛ መልኩ እናነበው ይገባል ማለት ነው ባረከላሁ ፊኩም ብዙ ከባድ የሚባል አይደለም እያጠናቀቅን ነው በርቱ ቪዲዮዎችን ንባቡን ደጋግሙት እንዲሁም ደግሞ መጽሐፉ ካላችሁ አንብቡ በዛ መልኩ እንሻ ተዓላ ተላ የተሻለ ጥሩ ቂርአት ይኖራቸዋል ብኢዝን ተዓላ ተላ ይህንን አጠናቃችሁ ደግሞ ቀጣይ የሚቀጥለው ክፍል 12 ሁለተኛው ትምህርት ላይ እንገናኝ نباب مبتدئ ادمطوت هذا والله اعلم سبحانك اللهم وبحمدك اشهد ان لا اله الا انت استغفرك واتوب والسلام عليكم ورحمه الله وبركاته